ተማሪዎች እንደምን አላችሁ? በዛሬው ቪዲዮ ስለ subtraction of rational number እንመለከታለን። ከዚህ በፊት ባለው ቪዲዮ addition rational number እንዴት እንደሚደመር አይተን ነበር። በአሁኑ ቪዲዮ ደግሞ subtraction of rational numberዎችን እንዴት እንደምንቀንሳቸው ዲፈረንሳቸው ምን እንደሚሰጥ እናያለን ማለት ነው። So activity 1.6 ላይ number 1 the question says find the difference is minus 5 1 over 3 minus 12 ይህ ማለት ምንድነው? ሁለቱም ቁጥሮች ኔጌቲቭ ናቸው ሶ አንድ ላይ ቢደመሩ አሁንም ኔጌቲቭ ነው የሚሰጠው ሶ ከዚህ ላይ ይሄንን ብንቀንሰው ማለት ነው ማይነስ ከማይነስ ላይ ማይነስ አሁንም ቢቀነስ ሪዛልቱ ማይነስ ነው የሚሆነው ሶ ወደ ተመሳሳይ እንቀይራቸው ለምሳሌ ይሄ ሚክስድ ነምበር ነው ይሄ ደግሞ በፍራክሽን ፎርምም አልተቀመጠም ኖርማል ነበር ፎርሙን የተቀመጠው ሶ ኔጌቲቭ 5 1/3 ማለት ሶ የሆነ ቁጥር ለ3 ተካፍሎ 5 ጊዜ ደረሰው ቀሪው ደግሞ 1 ሆነ ማለት ነው ስለዚህ ያ ማለት ምንድነው የሆነ ቁጥር አለ ስለዚህ እንዴት ነው የምናገኘው 5 ሲባዛ 3 15 15 ሲደመር 1 16 ማለት ነው ስለዚህ 16 ሶስተኛ ይሆናል ማለት ነው 16ን ለ3 ታካፍሉ 5 ይደርሰውና ቀሪው 1 ይሆናል ማለት ነው ሶ ኔጌቲቭ 16 ሶስተኛ ሲቀነስ 12 አንደኛ ወይም ለአንድ የትኛውን ቁጥር ቢካፈል ራሱ ቁጥሩ ስለሆነ ለአንድ ብናካፍለው ለውጥ አይመጣም ግን ለማመሳሰል ያህል ሶ እነዚህን ቁጥሮች ለመቀናነስ መጀመሪያ ዲኖሚኔተሩን ማየት አለብን ከታች ያለው ቁጥር የተለያየ ከሆነ ማመሳሰል አለብን ማለት ነው ስለዚህ 3 እና 1 ሶ የ3 እና የ1 ትንሹ የጋራ ብዜታቸው ስንት ነው የሚሆነው 3 ነው የሚሆነው 3 ይሆናል ማለት ሶ ለ3 ነው ሁለቱንም እናካፍለው ስለዚህ ያ 3 ለ3 ቢካፈል አንድ ጊዜ ይሆናል ያ 3 ለ1 ቢካፈል 3 ጊዜ ይደርሳል ሶ ይሄንም በነበረበት ወይም በአንድ እናባዛዋለን ይሄንን ደግሞ በ3 እናባዛዋለን ስለዚህ በአንድ ሲባዛ 16 ሶስተኛ ማይነስ 3 ጊዜ 12 36 ሶስተኛ ይሆናል ማለት ነው 36 ሶስተኛ ሶ በዚህን ኬስ ኢዝሊ መቀነስ እንችላለን ማለት ነው ሁለቱም ኔጌቲቭ ከሆኑ ሁለቱም ቁጥሮች አንድ ላይ ደምረን ኔጌቲቭ ሳይን እንሰጣለን ማለት ነው ስለዚህ 16 እና 36 30 እና 10 40 ይሆናል 6 እና 6 12 ስለዚህ 52 ሶስተኛ ይሆናል ማለት ነው ስለዚህ በዚህ ፎርም መግለጽ እንችላለን ወይም በዚህም ፎርም ወደዛ መቀየር እንችላለን 52 ለ3 ተካፍሎ ስንት ነው የሚሰጠው የሚለው ካልኩሌት ማድረግ እንችላለን Okay, another question number 2 find each of the following differences የነዚህን ቁጥሮች ዲፈረንስ መፈለግ ነው ወይም መቀናነስ ማለት ነው ልዩነታቸው ምንድነው ሶ ልዩነታቸው እዚህ ጋር ፖዚቲቭ ነምበር አለ እዚህ ጋር ደግሞ ኔጌቲቭ ኦፍ ኔጌቲቭ ነምበር አለ ስለዚህ ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ ይሰጣል ስለዚህ እዚህ ቁጥር ላይ ይሄንን መደመር ነው ቀጥታ ነምበር ላይን ላይ ከሆነ በዚህ ቁጥር ላይ ከዜሮ ተነስተን እስከዚህ ቁጥር እንመጣለን ወደ ቀኝ ነው ፖዚቲቭ ነው 1.75 ነው ይሄ ማለት 1 3 ሲካፈል 4 0.75 ነው ስለዚህ 1.75 ነው ይሄኛው የሚሆነው ሲደመር 2.5 2.5ን 1.75 ላይ ብንደምር ምናገኘው ሪዛልት አለ ሶ ያንን ቁጥር ለማግኘት ይሄንን ወደ ተመሳሳይ መቀየር አለብን ወይም በፍራክሽን ፎርም በሚክስድ ፎርም ነው ያለው ስለዚህ በፍራክሽን ፎርም እናስቀምጠው ሶ ይሄንን ወደዛ ስንቀይረው በፍራክሽን ፎርም አንድ ጊዜ 4 ነው 4 ሲደመር 3 7 ማለት 7 ሲካፈል ለ4 ይሆናል ሲደመር
ይሄ ኔጌቲቭ ታይምስ ኔጌቲቭ ፕላስ ሆኗል። ስለዚህ 2 ሲባዛ 2 4 4 ሲደመር 1 5 5 ሲካፈል ለ2 ስለዚህ ይህንን ደግሞ መደመር እንችላለን ማለት ነው። ስለዚህ ቀጥታ እንዳንደምረው ከታች ያለ ወይም ዲኖሚኔተሩ የተለያየ ነው ማለት ነው። ዲኖሚኔተሩ ከተለያየ አንድ አይነት ማድረግ አለብን ማለት ነው። ስለዚህ አንድ አይነት ለማድረግ ይህንን በሁለት ማባዛት ነው። ስለዚህ 2 ጊዜ 2 4 ነው። 2 ጊዜ 5 10 ነው። ስለዚህ 4 7ኛ ሲደመር 10 4ኛ ይሆናል ማለት ነው። which is equal to 10 እና 7 ሁለቱም ፖዚቲቭ ስለሆኑ ቀጥታ እንደምራቸዋለን 17 4ኛ ይሆናል ማለት ነው። 17 4ኛ ይሆናል። ኦኬ ይሄንን በሚክስድ ነምበር ፎርም ብናስቀምጠው 16 ላይ 4 ጊዜ 4 16 ነው የሚሆነው። ሶ 4 እዚህን ቀሪው ስንት ነው? 16 እና 17 ልዩነታቸው 1 ነው። 1 4ኛ ይሆናል ማለት ነው። ስለዚህ አንሰራችን 4.25 ይሆናል። 4.25 ኦኬ ይሄኛውንም እንደዛው ለምሳሌ 0 ለ4 0 ለማንኛውም ቁጥር ተካፍሎ 0 ነው የሚሰጠው። እዚህ ጋር ማይነስ ብራኬት ማይነስ አለ። ስለዚህ ማይነስ ታይምስ ማይነስ ፖዚቲቭ ፕላስ ይሆናል 17 4ኛ። ሶ ይሄ 0 ነው። 0 ሲደመር ኤኒ ነምበር ራሱን ነው የሚሰጠው 17 4ኛ ይሆናል ማለት ነው። ስለዚህ ይሄም እኩል ይሆናል እዚህ ጋር ካለው ጋር ተመሳሳይ ነው። ስለዚህ 4 1 4ኛ which is equal to 4.25 ማለት ነው። ኦኬ ይሄኛውንስ ብናየው ኦኬ እዚህ ጋር ያለ አንድ ይሄን ሚክስዱን ወደ ፍራክሽን ፎርም እንቀይረው። 1 ሲባዛ 7 7 ነው። 7 ሲደመር 2 9 ነው የሚሆነው። 9 7ኛ ይሆናል ማለት ነው። 9 ለ7 ሲካፈል አንድ ጊዜ ይደርሰውና ቀሪው ስንት ይሆናል? 2 ይሆናል እንደማለት ነው። ሲደመር ይሆናል ማይነስ ኦፍ ማይነስ ፕላስ ይሆናል ማለት 3 ሲባዛ 7 21 ነው። 21 ሲደመር 5 26 ነው የሚሆነው። 26 7ኛ ይሆናል ማለት ስለዚህ 7 ኮመን ከሆነ ስለዚህ ቀጥታ ከላይ ያሉ ቁጥሮችን መደመር እንችላለን ማለት 9 ሲደመር 23 26 35 35 ለ7 35 ለ7 ስንት ጊዜ ይደርሷል? 5 ጊዜ ይደርሷል ማለት ነው። ኦኬ እዚህ ጋር ደግሞ አንዱ ሁለቱም ማይነስ ናቸው። ስለዚህ ቁጥሩን ደምረን ሳይኑን መስጠት ማይነስ ማድረግ እንችላለን። 1 ሁለተኛ ማለት 2.5 ነው። ወደ ፍራክሽን ስንቀይረው 2 ጊዜ 2 2 ጊዜ 2 4 4 ሲደመር 1 5 ስለዚህ 5 ሁለተኛ ይሆናል ማለት ወይም 2.5 2 እና ግማሽ ማለት 2.5 ነው። ስለዚህ 2.5 ይሆናል። ሶ ይሄ ነምበር ምንድነው? ኔጌቲቭ ነው። ኦኬ ሶ ቀጣይም ኔጌቲቭ ነው። እዚህ ጋር ያለው ቁጥርም ኔጌቲቭ ነው። ኔጌቲቭ 12 ጊዜ 16 ስንት ይሆናል? 12 ሲባዛ 16 እሺ 6 ጊዜ 2 12 2 አንድ አለን 6 ጊዜ 1 6 1 ከአንድ ጋር አናዘር ይህም ቀላል ነው። ወደ እንደዚሁ እንዳለ መቀነስ ትችላላችሁ ወይም መደመር ማይነስ 0.5 ማይነስ ኦፍ ማይነስ ስንት ይሆናል? ፕላስ ይሆናል ፕላስ 0.2 ስለዚህ ከ0.5 ማይነስ ነው ሲደመር ይሄ ከሆነ ማይነስ 0.3 ይሆናል ማለት ነው። ይሄኛውስ ከማይነስ ሳይን ሲወጣ ስንት ነው? ፕላስ ሆኖ ነው የሚወጣው። ሶ ማይነስ 82.5 ማይነስ
minus absolute value of minus 82.5 absolute value ሲወጣ ፕላስ ሆኖ ነው ሶ 82.5 ማለት ስለዚህ ሁለት ማይነስ ናቸው ስለዚህ በሁለት ማባዛት ማለት 80 እና 80 ስንት ነው 160 160 2.5 እና 2.5 5 ስለዚህ ማይነስ 165 ይሆናል ማይነስ ሳይን አለች እንደዚህ እናገኛለን ማለት ይሄኛውስ 10 ሲቀነስ 6.5 10 ከአብሶሉት ቫልዩ ሲወጣ 10 ነው 10 ሲቀነስ 6.5 እኩል ይሆናል 3.5 ይሆናል ኦኬ ሌላውን እናንተ ስሩት question number 2 copy and complete in table 1.4 below a እና b ተሰጥቷል then a plus b መስራት ነው a minus b መስራት ነው a እና b እዚህ ጋር ተሰጥተዋል ስለዚህ 2 ሲደመር 2 2 ሲደመር a ሲደመር b ማለት 2 plus minus 6 ስለዚህ 2 ሲቀነስ 6 minus 4 ይሆናል ማለት ኦኬ 2 ሲቀነስ አሁንም minus 6 ማለት ፕላስ ይሆናል minus of minus 8 ይሆናል ማለት ነው አንሰሩ ኦኬ minus 10 plus minus 8 minus እና minus አንድ ላይ ቢደመሩ minus ይሆናል minus 18 ሲቀነስ minus 10 minus of minus 8 ይሄ ፕላስ ይሆናል ስለዚህ minus 2 ብቻ ይቀራል minus 2 ኦኬ እነዚህን ደግሞ ቃሎችን እናንተ ሙሉት ሶስተኛ ጥያቄ evaluate each expression ኦኬ evaluation ነው ይሄ ወይም አናላይዝ ማድረግ ነው ሶ እዚህ ጋር ኤክስፕሬሽን ተሰጥቶናል then x ስንት ሲሆን 2 ሲሆን ስለዚህ በx ቦታ 2 ብንከተው ስንት ይሆናል 4 ሲባዛ 1 ሲደመር 2 በx ቦታ 2 ብንከተው 4 ሲባዛ ብራኬት ውስጥ ያለው ቀድሞ መሰራት አለበት 1 ሲደመር 2 3 ሶ 4 ሲባዛ 3 12 ይሆናል ማለት ነው ስለዚህ ብራኬት ካለ ቀድሞ የሚሰራው እሱ ነው ወይም ብራኬት ምልክት የሚያሳየው ከውጭ ካለው ጋር ይባዛል ማለት ስለዚህ ማልቲፕሊኬሽን ኢንዲኬት ያደርጋል ማለት ነው minus x minus bracket 3 minus 8 plus 4 when x is 10 በx ቦታ 10 ብንከተው 10 ሲቀነስ 3 minus 8 ከብራኬት ውጪ plus 4 ኦኬ ስለዚህ ቀድሞ ብራኬት ውስጥ ያለው ነው እንደምለው ወይም እንቀንሰው ስለዚህ minus 10 minus ብራኬት 3 ሲቀነስ 8 minus 5 ይሆናል ማለት minus 5 plus 4 so እዚህ ጋር ማይነስ አለ አሁንም minus of minus ፕላስ ይሆናል ማለት 10 ሲደመር 5 ሲደመር 4 10 እና 5 15 15 እና 4 19 ይሆናል ማለት 19 ይሆናል አንሰራችን ይሄ ነው የሚሆነው ማለት ኦኬ another minus x minus bracket 7 plus 6 plus 2 when x is 9 ስለዚህ በx ቦታ 9 ብንከተው ምን ይሰጣል እዚህ ጋር እንደምለው minus x ማለት minus 9 ማለት minus 9 minus bracket 7 plus 6 plus 2 ስለዚህ minus 9 then minus so ቅድሚያ የምንሰራው ብራኬት ውስጥ ያለ ነው 7 ሲደመር 3 13 7 ሲደመር 6 13
ፕላስ ነው። ሁለቱም ፕላስ ስለሆነ ፕላስ ነው የሚሆነው። then ፕላስ 2 ኦኬ። ስለዚህ ማይነስ 9 ማይነስ ታይምስ እዚህ ጋር ፕላስ ማይነስ ነው የሚሆነው ማይነስ 13 ይሆናል ከብራኬት ይሆናል ፕላስ 2 ማይነስ 9 ማይነስ 13 ማይነሶችን አንድ ላይ ብንደምር ማይነስ ስንት ነው የሚሆነው? ማይነስ 22 ማይነስ 22 ፕላስ 2 ስለዚህ ማይነስ 20 ይሆናል ማንተራችን ማይነስ 20 ይሆናል። ሁለትን ብታነሳ ከ22 20 ይቀራል ማለት ነው። ኦኬ show the difference number 4 ላይ ይሄንን እናንተ ስሉ show the difference 5 minus 2 is equal to 5 plus minus 2 on a number line ላይ መጀመሪያ እንዴት ነበር የምንሄደው? 5 ከዜሮ ተነስተን ወደ ፊት እንሄዳለን ወደ ቀኝ በኩል then ወደ ኋላ 2 እንመለሳለን። ስለዚህ ስንት ይሆናል? 3 ላይ እንቆማለን ማለት ነው። ይሄኛው 5 ወደ ቀኝ እንሄዳለን ከዛ ሲደመር -2 ማለት አሁንም ወደ ኋላ 5 እንመለሳለን 2 እንመለሳለን። አሁን ይሄም 3 ነው ማለት ነው። እኩል ይሆናል 3 ሁለቱም እኩል ነምበሮች ናቸው። ስለዚህ በዛሬ ቪዲዮ እስከዚህ ይበቃናል። ስለተከታተላችሁን ያመሰግናለሁ። በቀጣይ ደግሞ multiplication of rational number አብረን እንመለከታለን። እስከዛው ግን በሰላም ቆዩልኝ። አመሰግናለሁ።